ፍለኖኒ በረከና ይፍለኖ ዘንድሮ ሰኔ 14 ቀን የሚካሄደው ምርጫ ልዩ ነው። በበኩሌ ጧት 12 ሰዓት በመውጣት በወሰድኩት የምርጫ ካርድ ተወካይን ለመምረጥ ተዘጋጅቻለሁ። በለቱ የምናደርገው ምርጫ ለህዝባችን ለሀገራችንና ለመንግስት እንዲጠቅም በሰላም መጠናቀቅ አለበት። ለዚህም የበኩሌን ድርሻ ወጣለሁ። በረከና ካርዲ ፍለኖ ሞቱማ በከኑ በወሰድኩት ካርድ የሚወክለኝን ለመምረጥ ዝግጁ ነኝ። ምርጫውም ነጻ ገለልተኛና ፍትሃዊ እንዲሆን የበኩላችን ሚና ከተወጣን የሀገራችን ዲሞክራሲ መሰረት እንዲኖረው ያደርጋል። ፍለኖ ጥበጂ ቀኒ ቁራ አፉ ጋግፈሙ ያፉ ጋግፈሙ ከነራቴ ሰኔ 14 ለሚካሄደው ምርጫ በወሰድኩት ካርድ ለመምረጥ ተዘጋጅቻለሁ። ለህዝብም ለሀገርም የሚበጅ የፖለቲካ ድርጅት እመርጣለሁ። ቀኑን በመጠባበቅ ላይም ነኝ። ምርጫውን በሰላም እንዲጠናቀቅ የበኩላችንን ድርሻ እንወጣ። ለዚህም እውን መሆን የሀገር ሽማግሌዎች፣ የሃይማኖት መሪዎችና አባገዳዎች ከጸጥታ አካላት ጋር መተባበር ይኖርባቸዋል። ኮቤከም ጉያጋፋ በጅ ቁዳፍሩ ሰኔ 14 የሚከናወነው ስድስተኛው ሀገራዊ ምርጫ ለመምረጥ ተመዝግቤ ካርድ ወስጃለሁ። በዚህም የሚበጀኝን እጩን ለመምረጥ ዝግጁ ነኝ። ይህም ለልማትና ለህዝቦች አብሮነት ጉልህ ሚና ይኖረዋል የምለውን እመርጣለሁ። ምርጫውም በሰላም እንዲጠናቀቅ ከራሴ ጀምሮ ሁሉም ሚናውን ይወጣል።